እዚህ ቪዲዮ ላይ የምናየው ስለ ማግኔታይዜሽን ወይም ደግሞ ምግነጣ ያንጠራዋል ማለት ነው። ስለዚህ ማግኔታይዜሽን ምንድነው የሚለን? The process of making a magnet by stroking or other method is called magnetization ይባላል። ስለዚህ ይሄ ያለናለው ምንድነው? አንድን አካል ከማግኔት ጋር በማጋጨት ወይም ደግሞ ከማግኔት ጋር በማፋተግ ወደ ማግኔት የመቀየር ሂደት ምን እንለዋለን ማለት ነው? ማግኔታይዜሽን ወይም ደግሞ ምግነጣ ይላል እንጠራዋለን ማለት ነው። ስለዚህ አንድን ብረት ወደ ማግኔት የመቀየር ሁኔታ ነው ማለት ነው። ስለዚህ አንድ ብረት እንዴት ነው ወደ ማግኔት ይቀየር የሚችለው የሚለውን ነገር በደንብ እናያለን ማለት ነው። ስለዚህ እሱን ነው ማግኔታይዜሽን ይላል እንጠራው ማለት ነው። አሁን እዚህ ጋር አንድ ኤክስፐሪመንት እንስራ። እንደምታዩት ነው ልጁ አንድ ሚስማር ይዟል። ስለዚህ የትልቅ ሚስማር ይዞ ወደ ትንንሾች ሚስማሮች ለምሳሌ ትንንሾች ሚስማሮች ጋር ማስጠጋት ብንችል ምን እንደሚፈጠር እዩት። አሁን አስጠጋ ነው ሚስማሩን። ስለዚህ ሚስማሩ ተመልሶ ሲወጣ ሚስማሮቹን ይዟቸው ሄደ እንዳብሩ አልሄደማ። ማግኔት ቢሆን ምን ያደርጋቸው ነበር? ማግኔት ቢሆን እነዚህ ከስቲል የተሰሩ ሚስማሮች ስለሆኑ ምን ያደርጋቸው ነበር ማለት ነው? ይስባቸው ነበር ወደ ራሱ። ነገር ግን ይሄ እንደምታዩት ነው ራሱ ሚስማር ስለሆነ አንዱ የሚስማር ዘር ስለሆነ ሌሎቹ ሊስባቸው አልቻለም ማለት ነው። ነገር ግን ይሄንን ሚስማር ምን ማድረግ እንችላለን? እዚህ ጋር እንደምታዩት ነው ማግኔታይዜሽን አይደል ያለን ያለው። ይሄንን ሚስማር ግን ወደ ማግኔት መቀየር እንችላለን። እንዴት አድርገን ነው ወደ ማግኔት ልንቀይረው የምንችለው? አንዱ እዚህ ጋር በደንብ የምናየው ነገር ወደ ማግኔት ለመቀየር ምንድነው ከማግኔት ጋር ማፋተግ ነው የሚሆነው። ስለዚህ ከማግኔት ጋር ለተወሰነ ጊዜ ብታፋትጉት ምን ይሆናል ማለት ነው? ሚስማሩ በራሱ ወደ ማግኔት ይቀየራል ነው ያለን ያለው። ይሄንን ቤታችሁ መሆናችሁ መሞከር ትችላላችሁ። አሁን እዚህ ጋር ኤክስፐሪመንቱን እንስራ። ለከነን ኤክስፐሪመንት ለመስራት አንድ እዚህ ጋር በደንብ ማስተዋል ያለብን ነገር ሚስማሩን እንደዚህ ሆሪዞንታል ልናስቀምጠው እንችላለን ቴብልን። ከዛ ይሄንን ካስቀመጥን በኋላ ማግኔቱን እንደዚህ አድርገን አታናንግል አድርገን ይዘን እናስቀምጣለን። ከዛ ይሄንን ካደረግን በኋላ በደንብ ማስተዋል ያለብን ነገር በአንደኛው የማግኔቱ ጫፍ ብቻ ነው እስከታች ድረስ ምግነጣውን የምናከዳው። አሁን በደንብ እንየው። ይሄው ጀመረ ሄደ ተመለሰዩ። ልክ እዚህ ጋር በደንብ ማየት ያለብን ወዴት ነው አሁን ይሄ እየሳባ ያለው ሚስማሩ ላይ ሲስብ ወይም ደግሞ ከሚስማሩ ጋር የሚኖረው ኮንታክት ወደ ቀኝ ብቻ ነው። እዩት። ወደ ግራ ሲመለስ እዚህ ጋር ከፍ አድርጎ ነው መመለስ ያለበት። ሲመለስ ከሚስማሩ ጋር እንዳይገናኝ ከፍ አድርገን ነው የምንመለሰው። ከዛ ከፍ አድርገን ከመለስን በኋላ እንደገና ከሚስማሩ ጋር እናያይዝና ደግሞ ወደ ቀኝ እንሄዳለን ማለት ነው። ልክ ይሄው ልጅ እንደሚያደርገው ነው። በደንብ ተመልከቱት አሁን። ስለዚህ ይሄንን ለረጅም ጊዜ እንደዚህ አድርገን ከሰራን በኋላ ሚስማሩ ወደ ማግኔትነት ይቀየራል ነው። ከዛ ይሄ ሚስማሩ ወደ ማግኔትነት ሲቀየር የማግኔትነት ባህሪው ለምሳሌ ጠንካራ እንዲሆን በፍጥነት ይሄንን ማፋተግ ይጠበቅብናል። ፍጥነቱ ሲጨምርና ለረጅም ጊዜ ማፋተግ ስንችል ማግኔትነት ባህሪው በጣም ጠንካራ እየሆነ ይሄዳል ማለት ነው። ስለዚህ ይሄንን ስናደርግ አሁን በደንብ ካስተዋላችሁት ምን ከምንድነው እዚህ ጋር ስናፋተግ የነበረው በየትኛው ሳይዝ ነው? አሁን ካያችሁት ማግኔት ሁለት ጫፍ ይኖረዋል። አንደኛው ጫፍ ለምሳሌ ሳውዝ ወይም ደቡብ ሊሆን ይችላል። አንደኛው ጫፍ ደግሞ ሰሜን ወይም ደግሞ ኖርዝ ሊሆን ይችላል። እዚህ ጋር በደንብ ማስተዋል ያለባችሁ ማግኔቱን በምናፋትግበት ጊዜ በአንደኛው ጫፍ ብቻ ነው ይዘን ስንሄድ የነበረው። ስለዚህ የመጀመሪያው ጫፍ ለምሳሌ በዚህ ኬዝ እቺ የመጀመሪያው ጫፍ ለምሳሌ ደቡብ ከነበረች ወይም ደግሞ ሳውዝ ከነበረች፣ ስለዚህ የዚህኛው የማግኔታይዝ የተደረገው የሚስማሩ መጀመሪያ ኮንታክት ያደረገበት አካባቢ፣ ሁለቱ መጀመሪያ የተገናኙበት አካባቢ ተመሳሳይ ዋልታ ይኖራቸዋል። ስለዚህ ይሄኛው ደቡብ ወይም ሳውዝ ይሆናል ማለት ነው። አንድ አይነት ይሆናል ዋልታቸው። ከዚህ የሚስማሩ ሌላኛው ጫፍ ደግሞ ኖርዝ ወይም ደግሞ ሰሜን ይሆናል ማለት ነው። ይሄ የሚሆንበት ምክንያት ምንድነው? ማግኔት ምን ጊዜም ቢሆን ሁለት ፖል ይኖሩታል ወይም ደግሞ ሁለት ጫፍ አሉት። አንደኛው ጫፍ ሰሜን ከሆነ ሌላኛው ደቡብ ይሆናል። አንዱ ደቡብ ሲሆን ደግሞ ሌላኛው ሰሜን ይሆናል ማለት ነው። ስለዚህ ምን ጊዜም ማግኔቱ ብረቱን የነካበት ፖይንት የማግኔቱን ዋልታ ይወስዳል። አሁን በዚህ ኬዝ የማግኔቱ ዋልታ እቺ መጀመሪያው ጫፏ ሳውዝ ስለነበረች፣ ስለዚህ መጀመሪያ ብረቱን የተነካካበት ቦታ ሳውዝ ይሆንና መጨረሻው ላይ ደግሞ ሌላ ኦፖዚት ይሆናል ማለት ነው። አሁን ማግኔቱን ብታዞሩትስ? ማግኔቱን አዞራችሁ አሁን እዚህ ጋር ሳውዝ የነበረውን ወደ ኖርዝ ብትቀይሩት ምን ይሆናል ማለት ነው? እቺ ማግኔቷ ኖርዝ ከሆነች ይሄኛው ብረቱን የመጀመሪያው ፓርት ኖርዝ ይሆናል። አያችሁ? ስለዚህ ምን ጊዜም ቢሆን የተመገነጠ ወይም ደግሞ እዚህ ጋር ማግኔታይዝድ የተደረገው ብረት የሚይዘው የማግኔቱን ባህሪ ወይም ደግሞ የማግኔቱን ጫፍ ላይ ያለውን ፖል እንደሚሆን መለየት መቻል አለብን ማለት ነው። ስለዚህ አሁን እያልን ያለነው ምንድነው? ይሄ ሚስማር ምን ሆኗል ነው እያልን ያለነው። ማግኔት ሆኗል፣ ወደ ማግኔት ተቀይሯል። ስለዚህ ወደ ማግኔት ከተቀየረ ደግሞ ምን ማድረግ አለበት? የተለያዩ ብረት ነገሮችን ወደ ራሱ መሳብ መቻል አለበት አይደለም? ስለዚህ ይሄንን ምሳሌ እንስራ እዚህ ጋር።
አሁን ልክ እንደምታዩት ነው እዚህ ጋር ትንንሽ ሚስማሮች አሉ። ስለዚህ ይሄንን ሚስማር የተመገነጠውን ሚስማር ወይም ማግኔታይዝድ የተደረገውን ሚስማር ይሄ ወደ ሚስማሮቹ አስጠጋ ነው። ስለዚህ ልክ ስናስጠጋው ምን ሆነ? አሁን ልክ እንደምታዩት ነው ሚስማሮቹ ምን አደረጋቸው ማለት ነው? ወደ ራሱ ሰብስቦ ወሰዳቸው። አያችሁት? ስለዚህ ይሄ ምን ይነግረና ማለት ነው? አንድን ብረት ከማግኔት ጋር በማፋተግ ምን ማድረግ እንችላለን ማለት ነው? ወደ ማግኔትነት መቀየር እንችላለን። አሁን ለእናንተም እዚህ ጋር አንድ የቤት ስራ ሰጣችኋለሁ። ምንድነው የምታደርጉት? በአካባቢያችሁ አንድ ማግኔት ትፈልጉና ከዚያንን ማግኔት ካገኛችሁ በኋላ ልክ በሚስማሩ እንደዚህ በእጃችሁ ትይዙና ለተወሰነ ጊዜ ከማግኔቱ ጋር ታፋትጉታላችሁ። ከዛ ሙሉ በሙሉ ይሄንን አይነት ነገር ከጨረሳችሁ በኋላ ምን ማድረግ ትችላላችሁ ማለት ነው? ይሄንን የተፋተገውን ሚስማር ምን ማድረግ ነው ማለት ነው? ወስዳችሁ ከምን ጋር ታገናኙታላችሁ? ትንንሽ ሚስማሮች ጋር ስፒል ሊሆን ይችላል ወይም የስቴፕለር ሽቦ ሊሆን ይችላል። የተለያዩ ከብረታ ብረት የተሰሩ ቁርጥራጮችን ነገሮችን ሊሆን ይችላል። ስለዚህ ወደ እነዛ ነገሮች ታስጠጉታላችሁ ማለት ነው። ልክ እዚህ ጋር እንደምናየው ልክ ስታስጠጉት ምን ይሆናል ማለት ነው? ሚስማሮቹ ወይም እነዛ የብረት ቁርጥራጮች ሰብስቦ ይይዝላችኋል። ስለዚህ ይሄንን እናንተ ቤታችሁ እንድትሞክሩት ከወዲሁ አሳስባችኋለሁ ማለት ነው። ስለዚህ እዚህ ጋር በደንብ ያየነው ነገር ምንድነው? ማግኔታይዜሽን ምንድነው? ወይም ደግሞ ምግነጣ፣ አንድን ብረት ወደ ማግኔት የመቀየር ሂደት ምግነጣ ይባላል ማለት። ስለዚህ ይሄንን ነገር ስናደርግ ብረትን ወደ ማግኔት የመቀየሪያ ፕሮሰሱ ወይም ሂደቱ ማግኔታይዜሽን ይባላል። በአማርኛው ደግሞ ምግነጣ እያልን ልንጠራው እንችላለን። እነዚህ ነገሮች ደግሞ በአካባቢያችን ከመናገኛቸው የማግኔት ስብር ባሪ ወይም ደግሞ ከቴፕ ከቴሌቪዥን ከመናገኛቸው የተለያዩ ነገሮች ውስጥ የምናገኘው ማግኔት በመጠቀም በአካባቢያችን ካሉ ቁሳቁሶች ጋር በማፋጠክ ማግኔት በራሳችን ሁኔታ መፍጠር እንችላለን። ስለዚህ ይህንንም ቤታችን መሞከር እንችላለን። ሁለተኛ ደግሞ ምግነጣ በመናካሄድበት ጊዜ ከየት ተነስተን ወዴት መመግነጥ እንዳለብን ወይም ደግሞ ጫፎቹ የትኛውን ጫፍ ከየትኛው ጫፍ ጋር መጀመሪያ ማነካካት እንዳለብን የሚሉትን ነገሮች በሙሉ አይተናል ማለት ነው። ስለዚህ ስለ ማግኔታይዜሽን ወይም ምግነጣ ላይ የተዘጋጀ ቪዲዮ ይህንን ይመስላል። ሰላም ቆዩ።